በአብይ ቡድን የተወሰነው ከትግራይ ክልል መንግስት ጋር የግንኙነትና የበጀት ድጎማ የማቋረጥ ውሳኔ ሀገሪቱን የሚበታትንና ወደ እርስ በርስ ጦርነት የሚያስገባ ነው ሲሉ በእንግሊዝ ኬል ዩኒቨርሲቲ ተባባሪ ፕሮፌሰር አወሉ አሉ ተናገሩ። ሀገሪቱ ከገባችበት አደጋ እንድትወጣ ከተፈለገ ብሔራዊ መግባባት ላይ ያተኮረ ውይይት መደረግ አለበት ብለዋል። ደስያ አሸናፊ። አምባገነኑና አህዳዊ አብይ አህመድ ቡድን በኢትዮጵያውያን በተለይ በኦሮሞና በትግራይ ተወላጆች ላይ ያደረሰው ስለሚገኘው የሰብአዊ መብት ጥሰትና እስር የፖለቲካ ተንታኞችና ምሁራን ለዓለም አቀፍ ማህበረሰብ በተለያዩ ጊዜያት እያጋለጡ ይገኛሉ። በአሜሪካ ከተሪንግ ዩኒቨርሲቲ አስተማሪ የሆኑት ፕሮፌሰር ህዝቅኤል ገቢሳ፣ በእንግሊዝ ከሌ ዩኒቨርሲቲ አስተማሪ የሆኑት ተባባሪ ፕሮፌሰር አወል አሎ የተገኙበት የአብይ አህመድ አምባገነናዊ ቡድን የሚያደርሰውን የሰብአዊ መብት ጥሰትና እስር ለማጋለጥ ያለመ የፕሬስ ኮንፈረንስ ተካሂዷል። መንግስታዊ ያልሆኑ ድርጅቶችንና ዲፕሎማሲያዊ ተልእኳቸውን የሚያማክረውና በዓለም አቀፍ ደረጃ ፖለቲካዊ፣ ኢኮኖሚያዊና ባህላዊ ጉዳዮች ላይ የፕሬስ ኮንፈረንስ የሚያዘጋጀው በስዊዘርላንዱ ጀነቫ ፕሬስ ክለብ አዘጋጅነት ነው። ፕሬስ ኮንፈረንሱ የተካሄደው በሀገሪቱ እየተከሰቱ ያሉ ግጭቶችና መፈናቅሎች የህገ መንግስቱንና የህብረ ብሔራዊ ፌዴራል ስርዓቱ ችግር ሳይሆኑ ለውጡን በአግባቡ መምራት ያልቻለው የአብይ አህመድ አምባገነኑ ቡድን ችግር ነው ሲሉ የገለጹት ፕሮፌሰር ህዝቅኤል ጋቢሳ በኢትዮጵያ ፍርድ ቤቶች ነጻና ፍትሐዊ ባለመሆናቸው ምክንያት ነው የኦነግና የኦፌኮ አመራሮች የታሰሩት ብለዋል። If the courts were free in Ethiopia, we would have found that the government is in itself in violation of the constitution. But alas, the courts are not free. በኢትዮጵያ ፍርድ ቤቶች ነጻና ፍትሃዊ ቢሆኑ ኖሮ ህገ መንግስቱን የጣሰ ቡድን ያለ ምንም የህግ ጥሰት ያልፈጸሙትን ከረጅም የስደት ጊዜ በኋላ ወደ ኢትዮጵያ መጥተው ፖለቲካዊ ቅስቀሳ አድርጋቸዋል ተብለው የኦነግና የኦፌኮ አመራሮች አይታሰሩም ነበር። And the leaders of the Oromo National Congress did not violate any law. Their crime was that they turned out throngs of people in their political rallies which threatened the government electorally. በኢትዮጵያ መብታቸውን የሚጠይቁ ዜጎች በጸጥታ ኃይሎች እርምጃ እየተወሰደባቸው ነው ያሉት ፕሮፌሰር ህዝቅኤል በስልጣን ላይ ያለው ኃይል ከጊዜ ወደ ጊዜ አምባገነንነቱ ቁልጭ ብሎ እየተስተዋለ ነው ብለዋል። Violence escalated as security forces cracked down on people who opposed the prime minister's increasingly authoritarian. የአብይ አህመድ ቡድን ከጊዜ ወደ ጊዜ አምባገነንነቱ እየጎላ በመምጣቱ ምክንያት ዜጎች ለተቃውሞ በመውጣታቸው የጸጥታ ኃይሎችም ጥቃት እያደረሱባቸው ይገኛሉ። ቡድኑ አምባገነን በመሆኑ ሁሉንም ውሳኔዎች ራሱ ነው የሚወስናቸው። የተቋማት ህጋዊ አሰራር ተጥሷል። ህገ መንግስቱና የፌዴራል ስርዓቱም ተጥሷል። የብልጽግና ፓርቲ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች ስጋት ሆኖ ቀጥሏል። በከሌ ዩኒቨርሲቲ ተባባሪ ፕሮፌሰር የሆኑት አወላሎ በበኩላቸው ከአርቲስት ሀጫሉ ሁንዴሳ ግድያ በኋላ አምባገነኑ የአብይ ቡድን በርካቶችን በጅምላ እስር ቤት እንዲታሰሩ አድርጓል በማለት የታሰሩት የፖለቲካ አመራሮች በምርጫ እንዳይሳተፉ ለማድረግ ሲባል ነው የታሰሩትም ብሏል። አምባገነኑ ቡድን ግለሰቦችን ያሰራቸው በቀጣይ ምርጫ እንዳይሳተፉ ለማድረግ ነው። ምክንያቱም ጠቅላይ ሚኒስትሩ ምርጫ የማሸነፍ እድሉን ይነጥቁኛል ያላቸውን አካላት ነው ያሰረው። ካላሰራቸው በምርጫው ስለሚያሸንፉት በተለይም በኦሮሚያ ክልል ከመስከረም 25 ጀምሮ የመንግስት የስልጣን ዘመን አብቅቷል። የሀገሪቱም ህገ መንግስት ቀውስ ውስጥ ገብቷል። የትግራይ ክልል መንግስትም የአምባገነኑ ቡድን ህጋዊ ቅቡልነት የለውም በማለቱ የድጎማ በጀት እንዲቋረጥ ተደርጓል ያሉት ተባባሪ ፕሮፌሰር አወል የአብይ አህመድ አምባገነን ቡድን ውሳኔ ሀገሪቱን የሚበትንና እርስ በርስ ጦርነት ውስጥ የሚያስገባትም ነውም ብሏል። The mandate of the government expired out of the fields of October. የመንግስት የስልጣን ዘመን መስከረም 25 ተጠናቋል። የትግራይ ክልል መንግስት በስልጣን ላይ ያለውን ቡድን ህጋዊ ቅቡልነት የለውም። ቡድኑ በሚያወጣቸው ህጎች አልገዛም ብለዋል። በተመሳሳይ በስልጣን ላይ ያለውን ቡድን ከትግራይ ክልል መንግስት ጋር ያለኝን ግንኙነት አቁሜያለሁ ብለዋል። የአብይ ቡድን የሚቆጣጠረውን የፌዴሬሽን ምክር ቤትን በመጠቀም ለክልሉ የሚሰጠውን የድጎማ በጀት እንዲቋረጥ አድርጓል። በአብይ አህመድ ህገወጥ ቡድን የተሰጠው ውሳኔ ሀገሪቱ ላይ የእርስ በእርስ ጦርነት ሊቀሰቀስ ይችላል፣ ካልሆነ ደግሞ ሀገሪቱ እንድትበታተን ያደርጋታል። ኢትዮጵያ ከገባችበት የመፍረስ አደጋ እንድትወጣ ከተፈለገ ብሔራዊ የውይይት መድረክ መፈጠር አለበት። ይህ ካልሆነ ግን ሀገሪቱ አደጋ ላይ ትወድቃለች ብለዋል ምሁራኑ። ሁሉም የፖለቲካ ኃይሎች በጋራ ብሔራዊ መግባባት በመፍጠር ህጋዊ፣ ህገ መንግስታዊና ተቋማዊ አሰራርን ለመዘርጋት በመወያየት ኢትዮጵያን ወደ ነበረችበት መመለስ አለባቸው።